አንድ ታዋቂ ጻፊ ልጆቿን እንድትጠብቅላት ሞጊዝት ቀጠረች። ይቺ ሞጊዝት በሷና በባሏ ላይ ፈተና ተሆነባቸዋለች። ሰላም ቤተሰቦቼ፣ ዛሬ ዴድሊ ኢሉዥን የተሰኘ የ2021 ምርጥ ልብ አንጠልጣይ ምስጢራዊ ፊልም ገለጻ ላደርግላችሁ ነው። በፊልሙ ላይ የተለያዩ አስገራሚ ክስተቶች ስለሚስተዋሉ ከልብ ትወዱታላችሁ። ገለጻው ከተመቻችሁ ላይክ ኮሜንት እንዳይረሳ። በቀጥታ ወደ ገለጻው። ፊልማችን ሲጀምር ሜሪ ተዋናይዋን ሜሪንን እንመለከታለን። ሜሪ ታዋቂ ጸሐፊ ናት። ብዙ አመታትን ግን ያለ ጽሑፍ አሳልፋለች። ለቤተሰቧ ጊዜ መስጠት ግዴታዋ ስለሆነ አንድ ሴትና አንድ ወንድ ልጇን ከባሏ ጋር በመሆን ታሳድጋለች። ወደ ጽሑፏ ከገባች ሌላ ሰው የምትሆን ይመስላታል። ስለዚህ ወደ ድርሰቱ ዓለም ለመግባት ትፈራለች። አንድ ቀን ካሳታሚ ድርጅት ሰራተኞች መካከል ሊያናግሯት ሁለት ሰዎች በቤቷ ተገኙ። የተለየ ምክንያት ፈጥረው ቀጠሯ ሲዘዋት ነበር። ነገር ግን ሲገናኙ አንቺ ለኛ አንድ ተጨማሪ መጻፍ ጻፊልን ብለው ውል አቀረቡላት። እሷ ግን ውሉን ንክቻ አታድርጉም እንደውም ተናዳ ለሸኛቸው አለቻቸው። አንደኛዋ ሰራተኛ ከመውጫ በር ላይ ትቆመና አሁን በእጅሽ ላይ ያለው ሀብትና ንብረት በእኛ የተነሳ ነው ያገኘሽው። ያሳለፍሻቸውን የመከራ ውጣ ወረዶች ምናልባት እየረሳሻቸው መሰለኝ ትላታለች። ሜሪ ትበሳጭና ጥላት ትሄዳለች። ማታ ላይ ቶም ወደ ቤት ይመለሳል። ውሉን ይመለከታል። $2 million ነበር ስምምነቱ። ሜሪ እድሜ ልኳን የጻፈችው መጽሐፍ ይህንን ያህል ገንዘብ አላስገኘላት። በዚህ በጣም ተደነቀ። ይህንን ውል በትክክል ልትመለከችው ይገባል ይላታል በጥቂቱ። ነገር ግን ምንም አብዝቶ አላወራትም። ማታ ባልጋቸው ላይ እስከ ዛሬ ካጠራቀምናቸው ገንዘቦች መካከል ገሚሱን ከጋብቻ በኋላ አጥፍተናል ይላታል። ለጥሮታቸው ነበር ያስቀመጡት። አሁን ሜሪ በእጅግ ተጨነቀች። የግድ መጽሐፍ ይኖርባታል፣ ምክንያቱም ሌላ አማራጭ የላትም። በሚቀጥለው ቀን ከጓደኛዋ ከኤሊም ጋር ወደ ስፓ ትሄዳለች። ያለውን ችግር በጠቅላላ ትነግራታለች። ሜሪ ለልጆቿ ሲበዛ ታስባለች። ድርሰቱን ከጀመረች ሌላ ሰው መሆኗ አይቀርም። እነሱን በፍጹም መንከባከብ አያስችላትም። ኤሊም እነሱን የምትንከባከብልሽ አንድ ሴት እኮ ማምጣት ትችያለሽ ትላታለች። መጀመሪያ ሜሪ አልመሰላትም ነበር። ከጊዜ በኋላ የተለያዩ ሴቶችን ቃለ መጠይቅ በማድረግ ትሞክር ጀመረች። በመጨረሻም ግሬስን ተገናኘቻት። ቡና ልታመጣላት ስትሄድ መጽሐፍ እያነበበች ጠበቀቻት። በዚህ ደስ ተሰኘች። ምናልባት ልጆቼ እሷ መጽሐፍ ስታነብ ከተመለከቱ እነሱም የማንበብ ልምድን ሊያዳብሩ ይችላሉ ብላ አሰበች። ከመጽሐፉ በኋላ ንግግራቸውን ጀመሩ። ሜሪ ግሬስን በጣም ወደደቻት። ከቆይታ በኋላ ልጆቿ ወደ ቤት ተመለሱ። ግሬስ ደስ በሚል ስሜት አናገረቻቸው። ግሬስ እሷ የምትወደውን መጽሐፍ በሜሪ ቤት አገኘች። የደራሲ ቤት ነው እንዴ ብላ በእጅጉ ተደነቀች። አጠቃላይ ጸባይዋን ተመልክታ ሜሪ ቀጠረቻት። አንድ ቀን በመዋኛ ገንዳ ውስጥ ልጆች ካልዋኘን ብለው ግሬስን አስቸግሯት የዋና ልብስ የለኝም ስትል ሜሪ የወጣትነቷን ልብስ አምጥታ ሰጠቻት። የሜሪ ጓደኛ ሜሊም እዛ ተገኝታለች። በጣም መጠንቀቅ አለብሽ፣ በባልሽና በሷ መሃል ምንም ነገር እንዳይፈጠር ብላ ትላታለች። ሜሪ ግሬስን በጣም ተረድታታለች። ስለዚህ እንዲህ አይነት ነገር ይፈጠራል ብላ በፍጹም አታስብም። ማታ ላይ ግሬስ ልጆቹን ስታጫወት ሜሪና ቶም ለሴክስ ወደ ውስጥ ይገባሉ። ልጆችን በመንከባከብ ውጥረት እንዲህ አይነት ጊዜ አሳልፈው አያውቁም። በግሬስ ደስተኛ ናቸው። በቀጣይ ቀን ሜሪ ድርሰቷን ጀመረች። አንድ ቀን ደግሞ የሜሪ እግር ጉዳት ደረሰበት። ሜሪ በምታደርግላት እንክብካቤ ማንነቷን መረዳት ቻለች። እስቲ ላንቺ የሆነ ነገር እንግዛ ብላ ይዛት ወጣች። በልብስ መቀየሪያ ክፍል ውስጥ ሆነው የግሬስን ሰውነት ተመልክታ ወጣትነቷ ትዝ አላት። የእሷም ሰውነት እንደሷ ውብ ነበረ። ግሬሲም እጇን ይዛ በራሷ ደረት ላይ አኖረችውና እንዳይከፋሽ ብዬ ነው ይህን ሁሉ የምቀበልሽ ይህን ሁሉ የማደርገው አለቻት። ልታማልላት እየሞከረችም ነበር። በቀጣይ የሰውነቷ ነገር እያሳሰባት በማታ ወደ ቶም ትመጣለች። እናም ለቶም ፕላስቲክ ሰርጀሪ ብሰራ ምን ይመስላል ትለዋለች። እሱም እንዲህ አይነት ነገር ማድረግ ምንም አስፈላጊ አይደለም፣ አንቺ እንደነበርሽ እንዲሁ ቆንጆ ነሽ። ያንቺ አስተሳሰብ ምሁርነትሽና ማንነትሽ ከምንም በላይ አፈቅረዋለሁ ይላታል። ሜሪ ለድርሰቷ ገጸ ባህሪ ለመፍጠር ግራ ተጋብታለች። እንዴት መሆን እንዳለባት አልገባ ብሏታል። ይህን ነገር እያብሰለሰለች በቤቷ ውስጥ ግሬስን ልብ አለቻት። የእሷ አይነት ገጸ ባህሪም ትቀርጻለች። አንድ ቀን ከህትመት ድርጅት ውስጥ እሷን ሊያገኟት እቤቷ መጡ። ለድርሰቷ የሚሆን ሀሳብ እየሰጧት ነበር። እሷ ግን ግሬስን ብቻ ነበር በእምሯ የምታብሰለስለው። በቀጣይ ከኤሊም ጋር ያወራሉ። ግሬስ ከዚህ በፊት ብዙ አታሳስበኝም ነበር፣ አሁን ግን የተለየች ሴትዮ ሆነች መጣች ትላታለች። ቀድሞ እንዲህ አልተሰማትም ነበር። ኤሊም አንቺ አሁን የሚሰማሽን ስሜት በድርሰትሽ ላይ ብታባክኝ የተሻለ ነው፣ እሷን ብቻ ማሰቡን አቁሚ ትላታለች። ሜሪና ቶም በግሬስ ደስተኞች ሆነዋል። ስለዚህ ሙሉ ጊዜያቸውን መጠቀም ጀመሩ።
በአንድ ምሽት ሁለቱ ወደ እራት ግብዣ ሄዱ። የኤሊባል ለሜሪ ያለፈው ድርሰትሽ በጣም ጥሩ ነው፣ እንደሱ አይነት ሌላ በትደግሚ ደስ ይለኛል ይላታል። ሜሪም እኔሱን ስጽፍ በህይወቴ ጨለማ ሆኖብኝ ነበር እናም በድጋሚ ወደዛ አዘግጥ መመለስ አልፈልግም ትሏለች። ምናልባት ያ ጨለማ አንድ ቀን የተሻለ ስኬት ያመጣልሽ ይሆናል ይላታል። በሚቀጥለው ቀን በዋና ገንዳ አጠገብ እርቃኗን ተወነና ግሬስን እባክሽን ማሳጅ አድርጊኝ ትላታለች። ግሬስ በእጆቿ ስትነካካት ደስ ትሰኝና ወደ ውሃው ትገባለች። ግሬስንም ወደ ራሷ ተጠራታለች። በጣም ተዝናኑ። ከውሃው ከወጡ በኋላ መጠጣት ጀመሩ። ግሬስም ለሜሪ እኔ በህይወቴ መቼም እንዲህ ቤተሰባዊነት ተሰምቶኝ አያውቅም፣ ከአንቺ ጋር በጣም ደስተኛ እየሆንኩ ነው ትላታለች። ሜሪ ቅፍት አድርጋትና በአንቺ ምክንያት እኔም ድርሰቴን ጀምር ያለው ትላታለች። አብራት ትተኛለች። በሀሳቧ ሁለቱ ወሲብ የፈጸሙ መሰላት። ብዙ ጊዜ ድርሰት ስጀምር የትኛው እውነት የትኛው ደግሞ ህልም እንደሆነ ለይታ አታውቅም። ስለዚህ ከግሬስ ጋር ምን እንደፈጸመች አታውቅም። አንድ ቀን ሁሉም ቤተሰብ የልጆቹን ዝግጅት ለመመልከት ይሄዳሉ። እዚህም ላይ ግሬሲን ሜሪ ትላንት የተፈጠረው ነገር መፈጠር አልነበረበትም፣ ለሱ ይቅርታ ጠይቅሻለሁ፣ ከዚህ በኋላ ስለዚህ ነገር አናውራም ትላታለች። ግሬስም ትላንት ምንም የተፈጠረ ነገር የለም ትላታለች። ሜሪም ተረድታኛለች ብላ በማሰብ ታቅፋታለች። ሜሪ ግሬስን ከጭንቅላቷ ማውጣት አልቻለችም። አንድ ቀን እየታጠበች ግሬስ ወደ እሷ በፍቅር ቀርባ ስትንከባከባት ታያት። አንድ ቀን ጽሑፍ በመጻፍ ላይ እያለች ልጆች እንዳይረብሿት በማሰብ ቶም ሁሉንም የቤተሰብ አካል ይዞ ለሽርሽር ይወጣል። ኤሊም ትከተላቸዋለች። በቶምና በግሬስ መሃል ግንኙነት አለ ብላም ጠረጠረች። ምሳ እየተመገቡ ሳለ ግሬስ ለየት ብላ ቀረበች። ብዙ ጊዜ አይን አፋር ሆና ነበር የምትታየው። ዛሬ ግን በራስ መተማመኗ ጨምሯል። አውቋ ቶምን ለማማለል ሙከራ ጀመረች። ይህም እየሰራላት ነበር። ዛሬ ልዩ ሴት ሆነሻል ይላታል። ሜሪ ድርሰቷን ጨረሰች። ደስታዋንም ከግሬስ ጋር ለማክበር ወደ ሐይቅ ዳርቻ ይሄዳሉ። በቦታውም መጠጥ እየጠጡ ማክበር ይጀምራሉ። ግሬስ ሜሪን ሳመቻት። ሜሪ አስቆመቻትና ይሄ ነገር ጥሩ አይደለም፣ እኔ አንቺን ስመለከት ራሴን ነው የማስታውሰው፣ በጣም ምርጥ ልጅ ነሽ፣ ነገር ግን ይህን ማድረግ አንችልም ትላታለች። ወደ ቤት ለመሄድ ሲሰናዱ የሳይክላቸው ጎማ ባልታወቀ ምክንያት ተንፍሶ አገኙት። አምሽተው ወደ ቤታቸው ደረሱ። ኤሊንና ቶም እያወሩ ነበር። ሜሪ ለምን መጣሽ ትላታለች። በቶምና በግሬስ መሃል ግንኙነት ያለ መስሎኝ ላውራሽ ነበር የመጣው ትላታለች። መጀመሪያም ሁለቱን አንድ ላይ ሆነው አይታቸው ስለነበር ተጠራጠረቻት። ኤሊን በጣም ተናዳ አንቺ የኔ ምርጥ ጓደኛ ነሽ፣ መቼም እንዲህ ላድርግ አልችልም ብላ ተበሳሽታ ትሄዳለች። እራት እያዘጋጁ ግሬስና ሜሪ አንድ ላይ ይሆናሉ። ግሬስ ሜሪ አንገት ውስጥ በስሜት ትገባለች። ቶማስ ወደ እነሱ ሲመጣ ምንም እንዳልተፈጠረ ይሆናሉ። ቶምም ምንም አልጠረጠረም። ሜሪ እንቅልፍ ያስቸግራትና በጊዜ ትተኛለች። በሌሊት አንድ ድምፅ ትሰማና ትነቃለች። ሄዳ ስትመለከት ሁለቱ ወሲብ እየፈጸሙ ትደርሳለች። ግሬስ ዞራ ትመለከታታለች። ቶምም ተመልሳ ትተኛለች። ስትነቃም ምንም ነገር አታስታውስም ይላታል። ነገር ግን ሜሪ ከእንቅልፏ ስትነቃ እያንዳንዱን ነገር አስታወሰች። ግሬስ እራት እያቀራረበች ነበር። በሁኔታቸው በጣም ተናዳ ስለነበር ግሬስን ከቤት አባረረቻት። ማታ ላይ ከቶም ጋር እየተጣሉ እኔ ለዚህ ቤተሰብ ስል ምን ያልሆንኩት ነገር አለ? ለራሴ መኖር አቆምኩ፣ በልዋጩ ምን አገኘው? አንተ በእኔ ላይ ወሰለጥክ በማለት አንባረቀችበት። ቶምም በሰከነ መንገድ ያየሽው ሁሉ ህልም ነው፣ ምንም ነገር አልተፈጠረም ብሎ ያሳምናታል። በቀጣይ ግሬስን ወደ አገናኛት ድርጅት ደወለችና ስለ ግሬስ ጠየቀቻቸው። እነሱም በግሬስ ስም ምንም አይነት ሰራተኛ እዚህ የለም ይሏታል። ሜሪ አንድ ነገር ጠረጠረች። ስለ እሷ ተጨማሪ መረጃዎቹንም ለመሰብሰብ ተሰናዳች። በመጀመሪያ ቀን ስታነብ የነበረውን መጽሐፍ ፍለጋ ወደ ቤተ መጽሐፍት አመራች። ይህን መጽሐፍ ከዚህ በፊት ማንም ሰው ለማንበብ የቻለ አልነበረም። ሜሪም የግሬስን ትክክለኛ ስም አወቀች። በመቀጠልም የሆነ ችግርማ አለባት ብላ አሰበች። ቀጥታ ኤሊን ልታናግራት ወደ ቤቷ አመራች። ኤሊን አንገቷ ላይ በስለት ተወግታ ሞታ ታገኘታለች። ሜሪ ለፖሊስ ደወለች። ነገር ግን ፖሊስ የመጀመሪያ ተጠርጣሪ አድርጎ ወሰዳት። ምክንያቱም ኤሊን በተገደለችበት ስለት ላይ የሜሪ አሻራ ነበር ያረፈው። በተቆጣጣሪ ካሜራም ሲመለከቱ እንደ ሜሪ አይነት አለባበስ የለበሰች ሴት ወደ ውስጥ ስትገባ ተመለከቱ። እሷን ሊያስፈታት ከጠበቃ ጋር ተያይዞ ቶም ይደርሳል። ሁሉም ሰው ትላንትና ማታ ከባሏ ጋር ስላየቻት በጥርጣሬ ገላታለች በማለት አመኑ። እሷ ግን በቁጣ ስላስቀየምኳት ግሬስ ናት ያደረገችው ብላ በውስጧ ደመደመች። ሜሪ ጋ የግሬስ ትክክለኛ አድራሻ ስለነበረ በቀጥታ ወደ ቤቷ አመራች። በቤቱ የግሬስ አሳዳጊ እናትን አገኘቻቸው። በልጅነቷ ግሬስ ቤተሰቧን ታሰቃይ ነበር፣ በዚህ ምክንያትም እስር ቤት በተደጋጋሚ ገብታለች ብላ አሳዳጊዋ ነገረቻት።
ሜሪ ግሬስ በተለያዩ ድምጾች ስታወራት የነበሩ ቀናትን አስተውሳ ስፕሊትስ ፐርሰናሊቲ ዲስኦርደር ወይም የተከፈለ ስብዕና መዛባት ችግር እንዳለባት አረጋገጠች። ፈጥና ካለችበት ወጣ ሄደች። ለቶም ደውላ ግሬስ ወደ ቤት እንዳትመጣብ በጣም አደገኛ ሴት ናት ብላ ተነግረው ሞከረች። ግሬስ ግን ከቤቱ ቀድማ ደርሳለች። ቶም መታጠቢያ ክፍል ነበር። ስለት በመያዝ ልክ እንደ ሜሪ ለብሳ እሱ ወዳለበት ክፍል ገባች። ይህ ማለት ኤሊንም የገደለችው እራሷ ናት። ከቶም ጋር ወሲ መፈጸም ፈልጋ ነበር። እሱ ግን እኔ ካንቺ ጋር ምንም አይነት ጨዋታ መጫወት አልፈልግም ይላታል። ከዚህ በፊትም የሆነው በስተት እንደነበረ ይገልጽላታል። እሷ ግን ልታሳምነው ስትተባብለው ቆየች። እንቢታው ሲጸናባት ሆዱን በያዘችው ስለተወጋችው ሊያጠቃት እየሞከረ ሳለ ሜሪ ከቤት ትደርሳለች። ግሬስ በፍጥነት ልብሷን ቀይራ አጠገባው መጣች። ስለቶም ስትጠይቃት ገላውን እየታጠበ ነው፣ ነገር ግን ወደዛ እንዳትሄጂ ትላታለች። ሜሪ ተጠራጠረች። ወዳለበት ስትሄድ ቶምን ደም በደም ሆኖ አገኘችው። ግሬስ በድጋሚ ጩቤ ይዛ መጣች፣ ነገር ግን ራሷን ልትቆጣጠርም ትሞክራለች። በተለያዩ ሁለት ድምጾች ማውራት ጀመረች። ውስጧ ሁለት ማንነት ነው ያለው። ራሷን ለመከላከል አንድ አደገኛ ማንነትን በውስጧ አሳድጋለች፣ መቆጣጠር ግን አልቻለችም። ክፉ ማንነቷ ሁለቱንም ግዳያቸው እያለ ይታገላታል። ነገር ግን እውነተኛዋ ግሬስ ልታስቆማት ትሞክራለች። ወደ ተወዳጁ ባህሪዋ ሙሉ ለሙሉ መመለስ ትፈልግ ነበረ፣ ነገር ግን ሁለተኛው ማንነቷ እንድትለወጥ አታደርጋትም። ሜሪ ላይ ጥቃት ሰነዘረች። ቀጥላም ለእውነተኛዋ ግሬስ እንዲህ ትላታለች፣ አንቺ ሜሪን ስላፈቀርሻት ነው እንዳልገላት የምትፈልጊው ትላታለች። እውነተኛ ማንነቷ ግን ልታስቆማት ብዙ ትጥራለች። ቢሆንም ዘላ ሜሪን ታንቃትና ልትገላት ስትሞክር ሜሪ የሙትሙቷን ባገኘችው ዕቃ ጭንቅላቷ ላይ ትመታትና ትዘርራታለች። አሁን ፊልማችን ከአንድ ዓመት በኋላ ይመለሳል። ሜሪ ድርሰቶቿን አጠናቃለች። ከቤተሰቧ ጋርም ደስተኛ ሆና እንመለከታለን። በፊልሙ መጨረሻም ግሬስን ልትገናኝ ትሄዳለች። ሜሪ በዚህ ሆስፒታል ለሕክምና አስገብታታለች። ደህና እንድትሆን እየረዳቻት ነው። የግሬስ እውነተኛ ማንነት በጣም ጥሩ ነበር። ይህንን ባህሪ ለማቆየት ሜሪ እየረዳቻት ነው። አሁን ሁለቱም ደስ የሚሉ ጓደኞች ሆነዋል። በእንዲህ እንዳለ ፊልማችን ይጠናቀቃል። ግሬስ በልጅነቷ በቤተሰቧ ተጨቁና ስለነበር ሁለት ስብዕና ተላበሰች። የሜሪን ቤተሰብ ካገኘች በኋላም ፍቅራቸውን መቀላቀል ፈለገች። ሁለተኛው ማንነቷ ግን በእሷ ላይ መከራ ሆነባት። ይህን ማንነት አስወግዳ ጥሩ ሰው ለመሆን ቆርጣ ተነሳች። እዚህ ጋር ገለጻዬን አበቃለሁ። ገለጻው ከተመቻችሁ ላይክና ኮመንት ስጡበት፣ ካልፈለጋችሁም ችግር የለም። የተለያዩ ፊልሞችን ይዤ ስለምመጣ ግን ቻናሉን ሰብስክራይብ በማድረግ አብራችሁን ይቆዩ። መልካም ጊዜ። ራሳችሁን ጠብቁልኝ። ጃጊሶ ፊልሞች።